ታደምጡ ታዲያ ሳዲስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው ባሳለፍነው ሳምንት ከሰማናችሁ የኪነ ጥበብ አስደሳች ዜናዎች መካከል በፌስቡክ ገጿ ሜሮን ጌትነት ለኤችቢኦ ተከታታይ የቲቪ ድራማዎችን ለመስራት ኦዲሽን ሰጣለች በቀጣይ ምን ሊፈጠር ይችላል ያው ግሪን ላይት ስላለው በጉዳዩ ላይ ደውል አድርጌላታለሁ ሜሪዬ እንዴት ነሽ እግዚአብሔር ይመስገን ደህና ነኝ ሰፊዬ እንዴት ነህ ሁሉ አማን ነው ሁሉ ሰላም ተመስገን ደህና ነኝ እንዴት ነህ አንተ ካሁን በፊት እኔንም ጠይቀውኛል ኤችቢኦ እኔንም ጠይቀውኛል በአጋጣሚና ክፍያ ላይ ቀድሞ ካልከፈሉ ችግር አለ አይ ጠይቀው ነበር ስል ታመህ ነበር ወይ ብለሽ ትገቢያለሽ ብዬ ጠበቅኩ ነበር እንዴት ነው ኑሮ እግዚአብሔር ይመስገን በጣም ሰላም ነው ኑሮ ደስ ይላል የሁለት ልጆች እናት አዎ በሚቀጣ አደጉ ልጆች እግዚአብሔር ይመስገን አዎ አራት አመትና ሁለት አመት ተኩል ሆኖልኛል ሁሉ አስበዋለሁ ባንቺ ገጣሚነት የኪነ ጥበብ ሰውነት እንግዲህ እናትነቱም አለ አሁን ደግሞ ስሰማ የፊልሙ ነገር አለ እነዚህ ነገሮች ሁሉ እንዴት ማስተናገድ ይቻላል አስቸጋሪ ነው ብዬ ያስባለሁ ሰነፍ ስለሆንኩ እውነት ነው ማለት ልጅ ማሳደግ ቤተሰብ መመስረት በራሱ ራስን ይቻላል ኃላፊነት ነው እሱን በአግባቡ ስወጣ ነው ደግሞ ሌላም ነገር ላይ መበረታው የሚል ደግሞ ጽኑነትም ስላለኝ ነገር ሁለቱን ጎን ለጎን ማስኬድ ከባድ ነው ግን ደግሞ ህይወት ነው እየኖርክ ደግሞ በህይወት አጋጣሚ የምታያቸውን ነገሮች ነው ወደ ስራ የምታመጣቸው የምትመነዘራቸው እና ጎን ለጎንም ደግሞ ብዙ ስንቅ የሚሆኑ ነገሮች እያዳበርኩኝ ነው ወደ ስራ ስመጣ ደግሞ እነሱን ነገሮች አካትቼ ከፍ ብዬ እንግዲህ በልምድም በሁኔታዎችም አድጌ እመጣለሁኝ በሚቀጥሉት ስራዎች ብዬ ተስፋ አድርጋለሁ እና የሚያግዝም ጭምር ነው ሌላ አዲስ ህይወት አቅጣጫ የሚያይ አይንህን የሚከፍትልህ መንገድ ነው እና በጣም ደስተኛ ነኝ እግዚአብሔር ይመስገን እንግዲህ ከሱ የሚቦጠቦጡትን ነገሮች እየወሰድኩ እያከማቸው ነው በጣም ደስ ይላል አሁን ለምሳሌ እንግዲህ አስቢ እናትነቱ አለ ኑሮ ሚኒሶታ ነው በተጨማሪ ተከታታይ የሆነ የሆሊውድ ፊልም ላይ ካስት ልትደረግ ተስፋ እንዳለሽ እየተወራ ነው ከሚኒሶታ ወደ ካሊፎርኒያ ሙቭ ታደርጊያለሽ የፊልም ስራዎች ላይ ስገቢስ የእናትነቱን ሚና እንዴት ነው የሚሆነው ትንሽ እዛ ላይ ያስቸግራል ብዬ አሰብኩት እሱ ነው እንዴት ልትወጪ አሰብሽ እንግዲህ ያው ገና ነው ኦዲሽን ነው የሰጠሁት ከአሁንም እዚህም ሆኜ ሚኒሶታ ላይ የሚደረጉ የተለያዩ እንደዚህ የስራ እንቅስቃሴዎች ላይ የተሳተፍኩኝ ነው። ባለፈውም አመት የነበረ አንድ የፍሪንጅ ፌስቲቫል ላይ ቲያትሮችን የሚያቀርብ ፌስቲቫል ነው። እዛ ላይ ተሳታፊ ነበርኩኝ። ከዛም ባሻገር አሁንም እዚያን ሁለት ኤጀንቶች አሉኝ። አንዳንድ ማስታወቂያ ስራዎች አብሬያቸው እሰራለሁ። ማለት ከልጆቼ ጋር ያለኝን ሰዓት ማኔጅ እያደረግኩ በቻልኩት መጠን እየወጣሁ እሰራለሁ። ከዛም ባሻገር እንግዲህ ልጆቼ ከስላ ወደ ትምህርት ቤት መሄድ ሲጀምሩ ወደ ስራ የመመለስን ስላለብኝ ቅድመ ዝግጅቶችን የራሴን የሆኑ ስራዎች ስለባጀሁ ነው። ይሄኛው አሁን የመጣው ስራ ተከታታይ ነው፣ ግን በጊዜ ገደብ አለው። በሶስት ወር ውስጥ የሚሰራ ፕሮዳክሽን ነው። እንግዲህ ገና ኦዲሽን ሰጥቼ ውጤት ሲመጣ ሌሎች ደግሞ የምንነጋ ሌሎች ቅድመ ሁኔታዎችም አሉ። እነሱ ወዶ ከተሳኩና ኦዲሽን ካለፍኩኝ ፕሮዳክሽንም የሚሰራው በጣሊያን ሀገር ነው። ስለዚህ ወደ ካሊፎርኒያ ሲሆን ለተወሰነ ጊዜ ወደ ጣሊያን ነው የሚሆነው። እሱም እንግዲህ ያው ዲቴል ስለ ፕሮጀክቶቹ ማውራት አሁን ስለማልችል ነው ካለፍኩኝ ከዛ በኋላ በሚኖሩም ድርድሮችን ኦዲሽን ላይ ለመሞከር እንዴት አጋጣሚው ተፈጠረ? ማለት ምን አይነት ፊልም ነው? እድሉ እንዴት ተመቻቸልሽ? ይሄ መንገድ ማለት አንቺን ወደ ኢንተርናሽናል ከፍ የሚያደርግ ነው፣ ቀላል አይደለምና ብዙዎች ብዙ አበት ኖረው እንኳን የማያገኙበት አጋጣሚ አለ። እንዴት እድሉን ለማግኘት ቻልሽ? ኦዲሽኑን ጉዳይ እንግዲህ ኦዲሽኑን ያገኘሁት ከዚህ ቀደም እንግዲህ የሰራኋቸው ስራዎችና እንቅስቃሴዎች ናቸው። ያው ኢትዮጵያም ያለን ታውቃለህ፣ አንድ ስራ ላይ ሳይህ ወደ ሌላኛው ስራ የምታጫት ሌሎች ሰዎች አይን ውስጥ የመግባት እድል ከፍተኛ ይሆናል። እና መጀመሪያ ኮሚኒኬት ያደረጉኝ በቅመም ካስቲንግ በኩል በግርማ በኩል ነው ከኢትዮጵያ። ማለትም ከዚህ በፊት ድፍረትን የሰራሁትን አይተው ነው ብዬ ገምታለሁኝ። በቀጥታ ኢትዮጵያ ነው
كنتاكت لفترة موكروت غير ما بكل ياغنوي موكرو كذا زيمونين كاوكو بوالا بس بكل ياللون كنتاكت لما تناكر إيميلي تبكوي نبرا كذا زيمونين تاوكو درمو عندالكو ليلو كي ماستاوكي أسراوش أبرياتشون مسا جنتو تشالو بالنسو ميقار منادر بهولتهم بكل ميمدوز عندنا قد ما كنا قرشينا يوكشنون سكيجول قدر راقن بوحالا عندنا ياغنين سلال مسلاحشو بليلا ايجنت وكل دقمو عندنا نرون سلقات هلن لندوزي عمدخست بلاو المنستوال لالشين سلزي كنا سقارتنا قاقري باندنا بكل اوكشنون لما ادكتس مامن عندالكو زين دوستانون كسقاشو تشادل قالهم كاستينج فرونتير يميبال يا كاستينج ويب سايت لاي بروفايل اشنالي agent in the nagarachin gin betkil enin cast la madreg besni script elakut different ikenyan film kayu bohala endahone negranyalichna endez aynet srawoch nacho matatakatallebacho ketopya gabaya wettaw international gabaya uste yellequna yemetayte dil minoracho srawoch tay sinnebey yemetayte dilu bekaftenya honeta yechemral bi yazmallona ዋው በጣም አስደሳች ነው በእኔ በኩል ኮርታ ልብሻል ሜሪዬ ከዚህም በላይ ገና እንጠብቃለን አመሰግናለሁ ሰሺ ብዙ ጊዜ ግጥሞች እንደምጽፍ ያቃለው የሰላ ሂስ አለሽ በብርሽና ይሄን ዘመን እንዴት ትገልጫለሽ የግጥሙ ሳለም ግጥምና ሜሮ እንዴት ናቸው ስደት ላይ እንዳልኩ እንግዲህ ሆነ እንደተፈላው እንግጥሞች ተራለው እንግና አዘጋጅቶ ወደ ተመልካቹ ወደ አንባቢው ለማምጣት ግዜናው ኔታውስ ተጠብቃሉ ገና ነው ስካውንትስ አላቆምኩም ይሆነ ግጥም ስንይት ነው ምታየው ነገር ምታየው የትምሰጥን ትርጉም መግለጽ ነው እሱን ለማድረግ በኩል እንግዲህ አላቆምኩም እግዚአብሔር ይመስገን በጣም በጥሩ ስንይትና ሁኔታ ላይ ነው ያለሁት ቀደምን ፊልም ደጋግመን እንደገለጽ ነው በደንብ እንዴት ነው ሙሉ ጊዜን እየሰጠው የነበረው ለቤተሰቤ ስለሆነ በደስታና ከባለቤቴና ከልጆቼ ጋር ጥሩ ጊዜ ማሳለፍ ነው ረጅም ጊዜ ያሳለፍኩት በዛ ውስጥ ግን ማቸውን ባልኩ ለቤተሰቤ ምንም አጋጣሚዎችን ሁሉ በደስታ እየመዘገብኩና እያሰፈርኩኝ ነው በቅርብ ግን አዲስ አበባ መጥቼ አንድ ቆንጆ የግጥም ፕሮዳክሽን ሰርቻለሁ እንዴ ናፍቆት ነው ተመለከተ ደስ የሚል ነው ተመልካችም ይወዳል እየተስፋ አረጋለሁ ለጊዜው ቆንጆ አርቲክል ተጋጨውበት ስራ ነው እሱን በቅርብ እለቃለሁ እንዴ እየተስፋ አድርጋለሁ ከዛ ባሻገር ግን በመጽሐፍም መልክ በተለያዩ የፊልምም ቴሌቪዥንም ፕሮጀክቶች እየሰራሁ ነው ባለፈው ትዝ ይለኛል ግጥሞችሽ ጠንከር ከማለታቸው የተነሳ ብዙ ነገሮች ከጀርባቸው ያስነሱበትን አጋጣሚ አስታውሳለሁና ጠንከር ያለ ሂስ አዘል ነገር ነው የምንጠብቀው ወይንስ መሰረቱን ናፍቆት ላይ ያረገ ነው አዲሱ ሰራሽ እኔ አልኳን ቻንዋ ግጥም ናፍቆትን በተመለከተ የሰራሁት ፕሮዳክሽን ስላለቀስ ናፍቆት የተሰማህን ነገር ክፍተት ነው ብለህ ያመንከውን ነገር ስሜቴ ቢወጣ ያዩ ነገር ለሌሎች ባካፍል ብዙዎች ይጋሩታል ብለህ ያሰብከውን ህመም መግለጫ ነው ግጥም ፍላጎት መግለጫ ስሜትን ማንጸባረቂያ ትልቅ መሳሪያ ነው እና በዛም በኩል አጫጭር ፌስቡኮቼ ላይ የምገልጻቸው ያየኋቸው ክፍተቶች ኪሶች በተለይ እኔ ብዙ ጊዜ ግጥም የምጽፈው የሆነ ክፍተት ሲሰማኝ ጉድለት ሲኖረኝ ወይም ያየሁት ነገር መሳረፍ መስለኝ ሸንቆጥ ለማድረግ ስለሆነ ብዙ ጊዜ ግጥሞቼ ለዚህ ሶሻል ኢሹ ላይ እንትናር ትኩረት ያደርጋሉ እንደ መሳሪያ ማህበረሰቡን የሚያክሙ የማህበረሰቡን ክፍተቶች ነቅሰው የሚያወጡና ለመስቴ የሚያደረድሩ ቢሆኑ ስለምመርጥ ብዙ ጊዜ እንደዛ ናቸው አሁንም ያንን በማድረግ እቀጥላለሁ የነካኝ ነገር እስካለና እስከሚቀጥል ድረስ አሁን ያልኩት ግን እጄ ላይ ያለውና ሰሞኑን ለመገጥ የተዘጋጀ የነበረው እንዳልኩ ናፍቆት ነው ናፍቆትም ሆኖ ግን በውስጡ ደግሞ ይዞ የሚመጣው ያው ሸንኳጭ ነገሮች አይጠፉም እሱን እንግዲህ እስቲ አብረን እናያለን አጫጭር ጥያቄዎች ሞክረሽ እስካሁን ያቃተሽ ነገር እኔ ይሄ ነው የምለው ነገር የለኝም። ምችለው የመሰለኝን ነገር ሞክራለሁ።
አቃተኝ ብዬ ተስፋ ቆርጬ ተውኩትን ነገር እኔ አላስታውስም። እሺ ግዴለም ሁለተኛ ጥያቄ የምትፈሪው ነገር የምትፈሪው ነገር ማለት ወይ በራሪ እንሰሳ ሊሆን ይችላል ወይ ተሳቢ እንሰሳ በህይወትሽ ውስጥ ብዙ አለ ወይ ኧረ ብዙ አለ መሰለው አይ ፈራለው ባብ ፈራለው እንዴ እኔ ፈራለው ብዙ ትፈሪኛለሽ በቃ በአጠቃላይ እፈራሃለሁ እያልሽ ነው ተራ ቁጥር 3 ጥያቄ ድብቅ ተሰጦ ካለሽ ማለት ገጣሚነቱ ምናምን አለ ከዚህ ውስጥ ሰው ማያውቀው ተሰጦ ሊሆን ይችላል ማ ተሰጦ ካለኝ ማውጣት ነው እንጂ ምን ያስደብቃለሁ ማለት ማንጎራጎር ሊሆን ይችላል ወይ እሱ ስለሎበት እስክስታ ጎበዝ ነኝ ስለኝ ኦ እስክስታ ስለታ ጎበዝ ነኝ አ ዋው አይ በጣም አሪፍ ነው ስፖርት አይደለም አይደለም እስክስት የሚባለበት ቦታ ካገኘ ተስፍቾ ማለት እሱ ላይ እኔም አለሁበት ስፖርት ላይ እንዴት ነሽ ቀጭኝ የለሽም ቀጭኝ መስራትም ማየት አይደለም አላ ጂም ለምን እየሄድኩኝ እንሰራለሁ ግን ያን ያለ ስፖርት ጎበዝ ይባላል ሙያ ላይ እንዴት ነሽ በጣም ጎበዝ ነኝ ባለቤቴ ይመስከረልኝ እንግዲህ በሁሉም የትናንት ሰራው ነገር ሁሉ በጣም ቆንጆ ነው ያለ ስለዚህ በላ አዎ ጨምሮልኛል ባለሙያነቴን ከፍታር ዘልጋል አንዳንድ ጊዜ እንደው ባያንተ ፍቅር የነሰነስክበት ስለምትበላ ነው ለዋለው በጣም ነው ምደነቀው ጎበዝ ልጅ ነኝ አሜሪካ መኖር ይበልጥ ባለሙያ ያረጋል ብዬ አስባለሁ ምክንያቱም እዚህ የቤት ሰራተኛ ማግኘት እድል ይኖራል እናት አለሽ በዙሪያ ሰዎች አሉ ውጭ ግን ያ ሁሉ ነገር የለምና ይበልጥ ባለሙያ ለመሆን ጥሩ ይመስለኛል አሜሪካ ያው ልምድ ስለሚጨምርልህ ትሎትሎ ስለምትሰራ ያግዝሃል ግን የሌለህን ነገር አምጣልህ አላስብም እኔ ከቤት ኢትዮጵያ ተማርኩት ሙያ ነው ለቤት የምማደርቀው ግን እንዳልኩ ትሎትሎ የምስራት እድል ስለሚኖርህ እያሳደግከው ፐርፌክት እየሆንክ ትመጣለህ እንጂ ሙያ እንኳን ከታች ይመስለኛል እንደኔ በጣም የምትወጂው መጽሐፍና ደራሲ የበዓሉ ግርማን ኦሮማይን በጣም ወዳለሁ እንዴ በህይወቴ ፊልም በህይወቴ ከሱ ጋር ሳልሰራ እንዴ እንዳላቆም የምትዩ ተዋናይ ከኔ ውጪ እዙ ተዋናዮች አሉ እድሉ ገጥሞኛ በራች አልሰራዋቸው ካልሰራው ሞታለው እንዴ የእድል ከሱ ጋር ካልሰራ ወይ ከሷ ጋር የምትዩ ለመጣመር በቃ ህልምና እንደ ምኞት ከአሁኒዮን በዚህ የሚመጣልኝ የለም ከብዙዎቹ ጋር ሰርቻለሁ ያልሰራኋቸውም ግን በጣም ብዙ የማደንቃቸው ተዋናዮች አሉ ካልሰራው ሞታለሁ የምለው በቃ እኔ ነኝ ማለት ነው አሁን አወቅኩት አንተ ከሆነ በጣም ብዙ ያልሰራኋቸው በጣም ጎበዝ ተዋናዮች አሉ አብዛኞቹ ጋርም ደግሞ እንደ ድል ሆኖ እንደግልም እንዳጋጣሚም ደግሞ ከብዙዎቹ ጋር ሰርቻለሁ በዛ በጣም ደስ ይለኛል ከለየ ግን ወይኔ ከከሌ ጋር ብሰራ ብለ አሁን ስለጠየከኝ ነው እንጂ ባስብበት እርግጠኛ ነኝ እሺ ከዚህ አክተር ጋር ወይም ከዚህ አክትረስ ጋር በሰራው መላቸው እርግጠኛ ነኝ በጣም ብዙ ይኖራሉ በቀጣይ እንግዲህ ለሰነበት ነው የዘፈን ምርጫሽን በዛው ምክንያቱም ዘፈኑን ስትጋብዥን የምትወጂውን ዘፋኝ በዛው እናቃለን የሰነበት ጥያቄ ነው ሜሮን ጌትነት ከአሜሪካ በጣም አመሰግናለሁ ሳይፌ ስላስ ስለ እንግዳ ስላረከኝ ወይም ስለ እድሉን ስለሰጠኸኝ ቀድመ ብትነግረኝ ምናልባት ብበት እሺ የሚካኤል በላይነህን ስወድ ዋው በጣም አሪፍ ዘፈን የገብረ ክርስቶስ ግጥም ነው ለመላው አድናቂዎችሽ የምትያቸው ነገር ካለ እንግዲህ ይባላል የቃለ መልስ መደምደሚያው እኮ ሲወርድ ሲዋረድ የመጣው ይሄ ነው ሜሪ በጣም አመሰግናለሁ ለምፈልገው ነገር ምንድነው አሁን በዚህ ርዕሰ ጉዳይ ድጋሜ የገባ ነው የኢንተርናሽናል ፍራክ ውስጥ የሚካተት ጉዳይ ስለሆነ እሷ ላይ ማሰሪያ አንድ ነገር ማለት ፈልጋለሁ በዚህ አጋጣሚ ቅድምም እንዳልኩት በድፍረት አማካኝነት እንዲሁም እዚህም በምሰራቸው እንቅስቃሴዎችም ቢሆን እንደዚህ ከእኛ አገር ወጥተው ለሌላው ዓለም ሊታዩ የሚችሉ ፊልሞች መኖራቸው የእውነትም ለእኔም ጨምሮ ለበርካታ ተዋናንና ባለሙያዎች ትልቅ በር ከፋች ስለሆነ እንደው ሁላችንም በቃ በዚህ ደረጃ የሚታሰቡ ስራዎች ላይ ያሉ ሰዎች እኔም ጨምሮ ኃላፊነት ወስደን ስራዎቻችንን ከ
ከፍ የሚሉ ከኛ ሀገር ወጥቶ ደግሞ ባህላችንን ማንነታችንን የሚያስተዋውቁና ሌላው ዓለም ላይ ነጥተን ደግሞ ምን ታይበትን እድል ምን ፈጠርን እንደሆነ ባክብሮ ተጠይቀለሁ። እኔም እንግዲህ መልካም እንድትመኙልኝ የሚመጡትን ነገሮች ደግሞ ተወጥቼ ከሆነና ከተሳካ ወደዛ መመጣበት ነገር እንዲፈጠር እንደበረም ለምናለሁ። በዚህ አጋጣሚ የውነት ብርታት የሆነኝ አይዞሽ ያለኝ ያበረታኝ ባለቤቴን ከልብ ላመሰግነው ፈልጋለሁ። በዚህ አጋጣሚ በጣም እንደምወደው መግለጽ ፈልጋለሁ። እንግዲህ እግዚአብሔር ብሎ ደግሞ ይህ ነገር ከተሳካና ወደፊት የሚቀጥል ከሆነ እኔም ያገሬ ስም ለማስጠራት ባህላችንን ለማስተዋወቅ እድል እንዳገኝ ምኞት አለኝ። ለማለት ነው በጣም አመሰግናለሁ። ወደፊት ደግሞ በሚመጡ ሌሎችን ስራዎች እንደምንገናኝ ተስፋ አደርጋለሁ። ሜሪዮን ጌትነት ከአሜሪካ እግዚአብሔር ከሁላችን ጋር ይሁን። ኮርተንብሻል። እስካሁን ባለውም ደስተኞች ነን። መልካም ምሽት ብያለሁ። ባይ ቻው። ባይ ሰይፉ። ቴንክ ዩ።